ያቀረብከው ጥሪ ለዘመዶችህ ከመሳሳት የመነጨ የሆነ እኔኑ ብቻ ዘመዶቼን ተዉ ብዬ ማጸናለሁ አይነት ነገር ደግሞ ትላለ የምትታገላቸውን አካላት እና እሱ ጋር ያለውን ነገር ወደ 11ዱ ትመለስበታለህ ትንሽ ብትልበት ብዬ ነው። ያው ምልሽ አንዳንዱ ሰው ግራ ይገባዋል። ምን አጥፍተህ ነው ይቅርታ የምጠይቀው? ያንተ እኮ ችግር አይደለም ይላል። ምንም ጥርጥር የለው። ግን ለአንዳንድ ጉዳይ ላይ ይቅርታ የምጠይቀው አንቺ ስላጠፋሽ አይደለም። አንዳንድ ጊዜ እናያለን እኮ አይደለ? እንደ የዛሬ 200 300 ዓመት ወይም ከዛ በፊት የሆነ አካል ስላጠፋው ጥፋት እኮ አሁን ላይ ያሉ አንዳንድ መንግስታት፣ ድርጅቶች ይቅርታ ይጠይቃሉ። ያልነበሩ ማለት ነው። እንትናቸውን ለመግለጽ ነው፣ ሲምፓቲያቸውን ነው። እና እኔ የምልሽ እዚህ ትግል ውስጥ የገባሁት በቃ ትግሉ የሚጠይቀውን ዋጋ ሁሉ ለመክፈል ተዘጋጅቼ ነው። ይህን ስልሽ መጀመሪያ ላይ ትግል ውስጥ ስገባ እንዲህ አይነት ፍዳ ይደርስብኛል ብዬ አስቤያለሁ። ምንም እንደዛ ብዬ አስቤ አላውቅም። ያው ከመጣም ደግሞ ችግር የሚመጣው ከገዢው ፓርቲ ነው የሚመጣው ከምታገለው ብዬ ነው እንጂ ተቃዋሚ ከሆነ ኃይል እንዲህ አይነት ችግር ይገጥመኛል የሚል ሀሳብ አልነበረኝም። ትግል ውስጥ ገብቼ የመጀመሪያ የተማርኩት ትልቅ ትምህርት ለካስ የፖለቲካ ትግል ውስጥ ሲገባ ከምትታገየው ገዢ ፓርቲ ጋር ብቻ አይደለም ወይም ከሱ ብቻ አይደለም ጥቃት የሚመጣብሽ፣ እንዳንቺ ስርዓቱን እታገላለሁ ከዓለም ኃይል ነው የሚለውን ነገር ነው በጣም የተማርኩት። እና ያም ሆኖ በሂደት ብዙ ዓመት አሳለፍ የወጣትነት ዘመኔን ነው ለዚህ ትግል የሰጠሁት። በዚህ ትግልም ደግሞ ብዙ ሀብት ንብረት አጥቻለሁ። እኔ ወደዚህ ትግል ስገባ ምርጥ የሚባል መኪና አዲስ አበባ ላይ ምነዳ ሰው ነበርኩ። የውጭ ንግድ ከጀመሩ በጣም ጥቂት ሰዎች አንዱ ነበርኩ ያኔ። በዛ ጊዜ ከኔ ጋር ንግድ የጀመሩ ሰዎች ዛሬ ቢሊዮነሮች ናቸው፣ ከሚሊዮን አልፈው። ያን ሁሉ አሳልፌ ነው የሰጠሁት። በህይወቴ ብዙ አምቢሽን ነበረኝ፣ ብዙ ራዕይ ነበረኝ። ያን ሁሉ ለፖለቲካ ትግሉ ነው አሳልፌ የሰጠሁት። ስፖርተኛ ነኝ፣ ራሴን የምጠብቅ ሰው ነኝ። ያም ሆኖ ግን ከፍተኛ የሆነ የጤና ችግር ውስጥ ነው ያለሁት። ይሄ ሁሉ ጤናዬን ያጣሁት በዚህ የትግል ሂደት ነው። ብዙ ነገር አጥቻለሁ እና ከዚህም ሁሉ ሂደት በኋላ በቃ ይሄን የወጣትነት እድሜን ካሳለፍኩ በኋላ ምን እንዳይገጥመኝ የምፈራው ነገር አለ? ምን እንዳላጠው የምፈራው ነገር አለ? ስለዚህ ይሄ ትግል ለሚጠይቀው ነገር እስከ መጨረሻው ድረስ ታምኜ መስዋዕትነት መክፈል አለብኝ፣ ዋጋ መክፈል አለብኝ ብዬ ራሴን አሳምኜ የገባው ሰው ነኝ። ስለዚህ ፖለቲካ ውስጥ ነው የገባሁት። ፖለቲካው እጅግ የቆሸሸ ነው። በዚህ ምክንያት ሊደርስብኝ የሚችለውን ነገር ሁሉ አመኘበት ነው እየታገልኩ ያለሁት። ግን ሪዮት ከኔ ጋር ዝምድና ለመፍጠር ከኔ ለመፈጠር ዘመድ አዝማድ ሆኖ አቅደው ጠይቀው ያልተወለዱ ሰዎች፣ አንዳንዶችም ከኔ አስተሳሰብ ተቃራኒ፣ ከልቤ ነው የምናገር፣ የአማራ ብሔርተኝነት ደጋፊ ሆኑ የፋኖ ደጋፊና አባል የሆኑ ሰዎች ሳይቀር ዘመዶች አሉ፣ ገንዘብ የሚያዋጡ ስማቸውን ልጠቅሳቸው። ከኔ አመለካከት በተለየ ማለት ነው። አንድ ታናሽ ወንድሜ የዛሬ ዓመት ነግሬሽ እንደሆነ አላውቅም፣ የአማራ ተወላጆችን በፋኖ እንቅስቃሴ ምክንያት እየታደኑ ሲታሰሩ፣ ታናሽ ወንድሜ ታስሮ 9 ወይም 10 ወር ገደማ ታስሮ ነው ቅርብ ጊዜ የተፈታው የፋኖ ደጋፊ ነው። እነዚህም ሁሉ ዘመድ አዝማዶችን ከኔ ጋር ይህን አመለካከት የማይጋሩ ማለት ነው፣ የማይጋሩ አንዳንዶቹም ይቃወሙ። እውነቱን ልንገርሽ እኔን የፖለቲካ አመለካከት ከአንዳንድ እህቶቼ ጀምሮ ከእናቴ ከወለደችኝ እናቴ ጀምሮ የማይደግፏል። እነዚህን ሁሉ ዘመዶቼን ተጠያቂ የሚያደርግ እርምጃ እንዲወሰድባቸው የሚል ዘመቻ ሲከፈት በጣም ያሳዝን። እነዚህ ሰዎች በራሳቸው ምንም ወንጀል ፈጽሞ አይደለም፣ ስህተት ፈጽሞ አይደለም ለዚህ የተዳረጉት። እኔ እዚህ ፖለቲካ ውስጥ ስለተገኘሁ በእኔ ምክንያት ነው እንዲህ አይነት ስጋት ውስጥ እንዲገቡ። አልተገደሉ ሊሆን ይችላል፣ ግን ከፍተኛ የሆነ የስነ ልቦና ቀውስ ውስጥ ነው አሁን ያሉት፣ ስጋት ውስጥ ነው ያሉት። ለራሳቸው ለልጆቻቸው ያስባሉ። አንድ ስሜታዊ የሆነ ሰው በእነዚህ ሰዎች ቅስቀሳ ተታሎ ተሳስቶ እርምጃ ሊወስድባቸው ይችላል። እሱ ብቻ አይደለም አገዛዙ እኔ እርምጃ በወስድባቸው በዚህ ሰውዬ ዘመዶች ላይ ሌላ የፋኖ ኃይል ወይ ምናምን ነው የወሰደባቸው ሊባል ይችላል ብሎ ጥቃት ሊፈጽም ይችላል። በዚህ ሁሉ ነገር ይሰጋሉ።
ለዚህ ሁሉ የተጋለጡት እነዚህ ሰዎች ራሳቸው በሰሩት ስራ ነው። በእኔ ምክንያት የእኔ ዘመዶች ናቸው ከእኔ ጋር የደም ንክኪ ያላቸው ተብለው እና እኔ በዚህ ዘመዶቼ ላይ ሊደርስ የሚችለውን የስነ ልቦና ጫና አደጋ ልከላከል አልችልም። አቅሙ የለኝም፣ እድሉ የለኝም። ቢያንስ ግን ይቅርታ ልጠይቃቸው እፈልጋለሁ። አዝናለሁ፣ ከእነሱ ባልፈጠር ጥሩ ነበር። ከሆነ ግን ምን ማድረግ ይቻላል? ይቅርታ፣ ሌላ ነገር ማድረገው ስለሌለኝ አትሊስት ይህን ማድረግ አለብኝ በሚል ይገባቸዋል። ምን ሌላ ነገር ላደርግ ይችላል? እጅግ በጣም ያሳዝናል። ሶሪ መጠየቅ ስላለብኝ ነው ልደቱ እንዳረግጅበሽ። ሶሪ ሶሪ፣ በጣም እጅግ በጣም ያሳዝናል። ሰዎች በፖለቲካ አመለካከታቸው ምክንያት ታሰሩ፣ ተገደሉ፣ በማንነታቸው ምክንያት የሚል ሰው እንደገና ተመሳሳዩን ነገር ለማድረግ እንደውም ቅድም ደጋግመን ሁለታችንም እንደገለጽ ነው በዚህ ደረጃ የገለጸ ስብስብ አላውቅም። እኔ በበኩሌ በዚህ ደረጃ ዘረኝነትን ተሰብስቦ የፖለቲካ ቡድን ሆኖ የገለጸ ማለት ነው። እንዳልኩት የማይታወቁ በየቲክቶክ ላይ በጣም ብዙ ሰዎች ከዚህ የከፋ ነገር ሲሉ እንሰማለን። ነገር ግን እንዲህ ተደራጅተው የፖለቲካ ቡድን ኖሯቸው ያውም የተመዘገበ ጥላቻን በዚህ ደረጃ የገለጸ ቡድን አላውቅም። ከዛ አነስ ባለ ደረጃ ነው ሲገለጽ የምሰማው። እንደዚህ በስብስብ ደረጃ በዚህ መጠን ዘር ማንዘር ላይ ሁለት ህዝቦች ላይ ምናምን አላየሁም። እስካሁን ሲደረጉ የነበሩ ስናወግዛቸው የነበሩ ስንቃወማቸው ስንታገላቸው የነበሩ ስለዚህ እዚህ ጋር ሲመጣ ወገቤን የሚባል ከሆነ አንድን ችግር ያለበትን አካል በሌላ ችግር ያለበት በከፋ ለመለወጥ የሚደረግ ትግል ይሆናል ማለት ነው። ለምሳሌ እንደዚህ አይነቱ ስብስብ ስልጣን ቢይዝ መሬት ላይ ያሉትን ፋኖች በሙሉ የሚወክሉ ናቸው ማለት አይደለም። እነሱም ተወክለናል ያሉበት ወክለናቸዋል ብለውም የተናገሩት ፋኖች እነማን ናቸው የተወሰኑ ናቸው ይታወቃል። አጠቃላይ ያለውን የእውነት ሰልፍ ለስ ሆኖ እየታገለ ያለ በርካታ ሰው እንዳለም ይገባኛል በደንብ። ምንም ጥያቄ የለው፣ እየጨፈለኩኝ አይደለም። ነገር ግን እነዚህ ሰዎች እንወክለዋለን የሚሉት ቡድን አለ፣ መሳሪያ የያዘ ቡድን። እንደዚህ አይነቱን አመለካከት እኔን አይወክለኝም ማለት ካልቻለ እጅግ በጣም አደጋ ውስጥ ነን ማለት ነው። እጅግ በጣም አደጋ ውስጥ ነን ማለት ነው። እና ያሳዝናል። በዚህ ደረጃ ይሄ ለጥያቄ መቅረብ የሌለበት ማንም ማንም ሰብአዊነት የሚሰማው ሰው ሰው የሆነው በሙሉ ሊያወግዘው የሚገባ ነገር ነበር። አሁንም ይሄንን እያወገዙ ካሉ ሰዎች ውስጥ የእውነት ሰብአዊነት የሚሰማቸው የሰው ልጆች እኩልነት የሚገባቸው በአመለካከት ልዩነት የሚያምኑ ሰዎች እንዳሉ አውቃለሁ። ከዛ ውጭ ግን አሁን ደግሞ እነሱን አታክ ለማድረግ ብቻ ደግሞ የሚያወግዙ እንዳሉ አውቃለሁ። ለምን ከዛ አነስ ባለም ደረጃ ቢሆን የጥላቻ ንግግር ሲናገሩ የነበሩ ሰዎችም አሁን እነዚህ ሰዎች ደግሞ ከኛ ካምፕ ውጭ ናቸው ብለው ስላሰቡ ደግሞ የሚያወግዙ ሰዎችም አሉ። የሚያሳዝነው ፖለቲካችን እንዲህ እየሆነ ስለሄደ ነው። በበኩላችን ግን ትላንትና የትኛውም የዘውግ ብሔረተኛ ይሁን የትኛውም ስብስብ ይሁን ልክ ያልሆነ ነገርን ስንቃወም ከላይ ከአገዛዙ ጀምሮ አቶ ሽመልስ አብዲሳ እንዲያሉ ብለን ስንቃወም የነበርን ሰዎች ከትግራይ ብሔርተኛ ይምጣ፣ ከኦሮሞ ብሔርተኛ፣ ከአማራ ብሔርተኛ ይምጣ ለእኛ ሚዲያ ጉዳያችን አይደለም። ልክ ያልሆነ ነገር በሙሉ ይወገዛል። ከዚህ ውጭ እያዳሉ ይሄኛውን ያለውበት ዘውግ ስለሆነ ይሄኛውን ያለውበት ቡድን ስለሆነ አልነካም ያኛውን ምናምን የምትሉ ሰዎች እንደው ፍትሐዊ ባትሆኑ እንኳን እንደው ሰብአዊነት ባይሰማችሁ እንኳን ነግ በኔ ነው እንደዚህ አይነቱ ዘር ቆጠራ እና ሰባት ቤት 17 ቤት የሚለው ቀልድ መስሏችሁ ከሆነ ሲደርስ የሚገባችሁ ነው እንደዚህ አይነቱ አካሄድ ማለት እፈልጋለሁ። ይሄ ላሰምርበት እፈልጋለሁ። አዝናለሁ ልደቱ፣ ወደ አንተ ልመለስና 11 ነጥቦችን የምንሄድባቸዋለን። ይቅርታ ሪዮ፣ ትንሽ አይ ነው የሚረብሽ ነገር ነው። እንኳን አንተን ማንንም ማሰብ የሚችል ሰው በሙሉ የሚረብሽ ነገር ነው። ሶሪ፣ እየተረጋጋሁ ነው እና አቋርጠው ልልሽ ነበር። እንደውም ለዛ ነው እኔ ብቻዬን ሳወራ የነበረው ለዛ ነው። ኤኒዌይ
እነዛ 11 ነጥቦች በጣም ወሳኝ ነጥቦች ናቸው። ያው አንብቦ ለሚረዳ ሰው ምን ያህል የነዚህ ሰዎች አሳሰብ አደገኛ እንደሆነ ምን ያህል በብዙ ቅራኔዎች የታጨቀ እንደሆነ ለማሳየት ነውና እንግዲህ ሰዓቱ አይበቃም 11ን አሁን ማቅረብ አንችልም ግን በአንድ በአምስት ነጥብ ይካተቱ የሚችሉ ናቸው። አንደኛው ምንድነው ያው አቶ ተክሌሻው ከዚህ ቀደም ሲናገር እንደሰማው እስከ ሰባት ዘሩ ድረስ የጠራ የአማራ ደም ወይም ትውልድ የሌለው ሰው የአማራ ትግል መሪ መሆን የለበትም የሚል አቋም ነው እነዚህ ኃይሎች የሚያራምዱት። እንግዲህ ይህን ምን ያህል አደገኛ እንደሆነ መገንዘብ ይኖርብናል። እንደው ለመሆኑ እንደው የጠራ ደም ማለት ምን ማለት ነው? እንዴት ነው? በየትኛው ላቦራቶሪ ነው ተመርምሮ የሚታወቀው የሚለው ወደ ጎን ስታነው ይገኛል ወይ? አማራ ክልል ውስጥ ከሌሎች ብሔር ብሔረሰቦች ጥርት ያለ ደም ያለው ያልተነካካ ይገኛል? ከኢትዮጵያ ሪያሊቲ በጣም ውጭ የሆነ ነገር። አማራ ክልል ውስጥ አገዎች አሉ፣ አርጎባዎች አሉ፣ ኦሮሞዎች አሉ፣ ብዙ ብሔር ብሔረሰቦች አሉ። ከዛ ውጭ አማራ ክልል ያሉት አሁን አራት የቀድሞ ክፍለ ሀገራት ካየናቸው ሁሉም ከኦሮሞ ጋር ይዋሰናሉ። ቢያንስ ወሎና ጎንደር ደግሞ ከትግራይ ጋር ይዋሰናሉ። ወሎ ከአፋር ጋር ይዋሰናል። ሸዋ ከአፋር ጋር ከኦሮሞ ጋር ይዋሰናል። እና ይገኛል ወይ የአማራ ትግል መሪ የሚሆን በዚህ ደረጃ? አሁንስ በዛ ትግል ውስጥ ያሉ ሰዎች ደማቸው ተመርምሮ በዚህ ደረጃ የጠራ የሚባል የአማራ ደም ኑሯቸው ነው ወይ የአማራ መሪ የሆኑት? እነዚህን ሰዎች ስብስብ ውስጥ ያሉ ሰዎችን ጨምሮ እና በዚህ ደረጃ እጅግ አደገኛ የሆነ አቋም የያዘ ስብስብ ነው ነው አንዱ። ሁለተኛው በቃ የፖለቲካ ባላንጣዎች ወይም ተቀናቃኞች የሚላቸው ላይ ያወጃቸው አዋጆች አሉ። አንዱ ማህበራዊ መገለል ነው። ሰምተሽ ከሆነ ይሄ መጨረሻ ላይ 9 ሆነው ባደረጉት ውይይት አንደኛው አባል ምንድን ነው ያለው? ማህበራዊ መገለል ሊደረግባቸው ይገባል። እንደኔ አይነቶቹ ሰዎች እና ዘርማን ዘሮች ከእነዚህ ሰዎች ጋር ምንም አይነት አብሮ መብላት፣ መጠጣት፣ መነጋገር ተገቢ አይደለም ብለው ነው ያሉት። እንዲህ አይነት አመለካከት አንጸባረቁ የተባሉ ሰዎች ላይ ምን ያህል ከዚህ ቀደም በቁጣ ትችት እንዳቀረብን ታስታውሻለህ? ምን ያህል አሁን ይሄ ኃይል መጥቶ ማህበራዊ መገለል ስንቱ እንደሚገለል አላውቅም። ምክንያቱም አማራ ክልል ከብልጽግና ጋር የሚሰራው ኃይል በቁጥር ቀላል አለ በሚሊዮኖች። የዚህን ሁሉ ሰው ከነ ዘመድ አዝማዱ ማህበራዊ መገለል እንዲደረግበት መስበክ ምን ማለት ነው? የት ነው የሚያደርስ? ይሄም ትልቅ ግጭት ነው። ሌላው እንዲህ አይነት አመለካከት ያላቸው ሰዎች የብሔር ማንነታቸው ኢትዮጵያዊ ዜግነታቸው መቀማት አለበት። ይህን የሚቀማ ህግ መውጣት አለበት። እንግዲህ ተመልከች፣ የሀሳብ ነፃነት፣ የመቃወም ነፃነት ሁሉ ገደል ገባ ማለት ይህን ነው የሚለው። ከዛም አልፎ ቅድም እንዳልኩ እንደ ሂትለር ዘራቸው እንዳይቀጥል የሚቋረጥ ነበር። ይህን የሚሰማ ሰው ከዚህ ኃይል ጋር እንዴት ነው አብሮ የሚቆም? የዚህ ኃይል ደጋፊ እንዴት ሊሆን ይችላል? ሩቅ ያለውን እዛው አማራ ክልል ውስጥ ያለ ዜጋ። ሌላው ከንብረት ጥያቄ ጋር አንስቶ ከመሬት ጥያቄ ጋር የተነሳው አቋማቸው ነው በጣም አስፈራ። አማራ ክልል ውስጥ ያለው መሬት የአማራ ብሔር የሆነ መሬት ነው። ይህን ካልሽ በኋላ ከወለጋ ከደቡብ ስለሚፈናቀለ አማራ እንዴት ብለሽ ነው ተከራካሪ ብለሽ የምትቆም? መጤ ናችሁ፣ ስደተኛ ናችሁ፣ ሰፋሪ ናችሁ፣ መሬታችሁ አይደለም፣ ውጡ፣ መሬቱ የእኛ ነው መባሉም ስናወግዝ ነው የኖር ነው። የአማራ ህዝብ ትግል ዋናው መነሻም ይሄ አጀንዳ ነው። ጥቃት በዋናነት የደረሰባቸው የዚህ ብሔር ፖለቲካ ሰለባ የሆኑትም ከአማራ ክልል ውጭ ያሉ አማሮች ናቸው። አሁን ለአማራ ህዝብ ቆረቆራለሁ የሚለው ይሄ ስብስብ መጣና ሌላውን ተውትና አማራ ክልል ውስጥ የእኛን አመለካከት የማይደግፉ ጠላት ብለን የፈረጅናቸው ሰዎች ንብረት የሰፈረው የአማራ ብሔር የወል መሬት ላይ ስለሆነ መወረስ አለበት።
እርምጃ ሊወሰድበት ይገባል የሚል አቋም ነው የተሰጠው። ይህን ያራመደ አካል የብሔር ፖለቲካን ይቃወማል እንዴት ሊል ይችላል? ይህን ያራመደ አካል አሁን በስራ ላይ ያለውን ህገ መንግስት እንዴት ሊቃወም ይችላል? ሌላውና የመጨረሻው በጣም እጅግ አደገኛው ለህዝብ ያላቸው አመለካከት ማንም የማንም ህዝብ ትግል ህዝብን እንደ ህዝብ የሚጠላ ከሆነ በጠላትነት የሚፈርጅ ከሆነ አስቀድሞ የተሸነፈ ነው፣ የትም ሊደርስ አይችልም። እነዚህ ሰዎች ህዝብን ነው እንደ ህዝብ እየፈረጁ ያሉት፣ የፖለቲካ አመለካከቶችን ወይም ደግሞ የፖለቲካ ኃይሎችን አይደለም። እዚህ ቀደም ቲፒኤልኤፎች በእንዲህ አይነት ፍረጃ ሲከሰሱ፣ ኦነጎች በእንዲህ አይነት ፍረጃ ሲከሰሱ፣ አትሊስት እናንተ አጣማችሁት ነው እንጂ እኛ ህዝብን አላለም፣ ገዢውን ማህበረሰብ ነው የፖለቲካ ኃይሎች ነው ያል ነው ብለው ለመከላከል ይሞክራል። ይሄኛው ኃይል ግን በድፍረት በኩራት ወጥቶ ህዝብን ነው በጠላትነት የፈረጀው። የትግራይን ህዝብና ህውሀትን ለይተን ማየት የለብንም። ልደቱ እነዚህን ሁለት ኃይሎች ለዩ ነው እያለን ያለ፣ ይህን ማድረጉ በአንዳነት ነው። የትግራይ ህዝብና ወያኔን አንለይም ነው እያለ ያለ ምን ማለት ነው? ህዝብን በጠላትነት መፈረጀ የኦሮሞን ህዝብ በጠላትነት ነው የፈረጁት፣ ከፖለቲካ ኃይሎችም ሳይለዩት ማለት ነው። የተባለው ነገር ለፖለቲካ ኃይሎችም አይገባቸውም፣ ግን ከፖለቲካ ኃይሎች ለመለየት ምንም ሙከራም ሳያደርጉ ሳይጠነቀቁ ምንድን ነው ያሉት? መጤ ህዝብ ነው። የዛሬ 450 ዓመት ወደ ነበረበት አገሩ መመለስ አለበት። ከኦሮሞ ህዝብ ጋር አብረን ልንኖር አንችልም፣ ዘይትና ውሃ ነን። ኦሮሞንና አማራን በአንድነት የምታኖር አገር በቅሎ ነች፣ የመከነች ነች ያሉት። የኦሮሞን ህዝብ በአንድ በኩል በጠላትነት ፈርጀውታል፣ በሌላ በኩል ደግሞ ኢትዮጵያዊ ማንነቱን ሰርዘውታል። አንድ ጊዜ እንዲህ አይነት ኃይል ይሄን ካለ በኋላ ኢትዮጵያ ውስጥ የብሔር ፖለቲካን የሚያራምደው ወይም ያመጣብን ወያኔ ነው ኦነግ ነው ብሎ ሊቃወም ይችላል? ሊያወግዝ ይችላል? ይህ እኛ እንደ ሌሎቹ ወይም እንደ ህውሀት እንደ ኦነግ ብሔርተኞች የኢትዮጵያን አንድነት ጥያቄ ውስጥ አናስገባም ብሎ ሊመጻደቅ ይችላል? ከኦሮሞ ህዝብ ጋር ካልኖር፣ ከትግራይ ህዝብ ጋር ካልኖር ኢትዮጵያ የምትባል ሀገር እኮ አትኖርም። ኢትዮጵያዊነት እኮ የለም። እኔ በጥቅሉ ምልሽ እነዚ 11 ነጥቦች በትክክል የዚህ ኃይል የፖለቲካ ችግር ምን እንደሆነ ምን ጣጣ እንደሚያስከትል በጥያቄ መልክ ያቀረብኩባቸው ናቸው እና ሁሉንም ልዘረዝራቸው፣ በዋናነት ግን እነዚህ ናቸው የዚህ ስብስብ አቋሞች። እነዚህ አቋሞች እንደ ቀላል ነገር በንቀት ማለፍ ትክክል አይደለም፣ አድበስብሶ ማለፍ ትክክል አይደለም። እነዚህ አስተሳሰቦች እንደምታ የአማራ ህዝብ ትልቅ ዋጋ ያስከፍላል፣ የኢትዮጵያን ህዝብ ትልቅ ዋጋ ያስከፍላል። ትግሉን አሸናፊ አያደርግም ብቻ አይደለም፣ በዛ ቢቆም ሰየው ነበር። ኢትዮጵያ ውስጥ አሁን እየታየ ያለውን እየተላለቁ የመፈራረስ እንቅስቃሴ የበለጠ አይቀሬ ያደርገዋል፣ አይቀሬ እና ይሄን ሁኔታ ህብረተሰቡ እንዲረዳ እንዲሁ ዝም ብለን ለመቃወም ብለን እየተቃወምን እንዳልሆነ በጣም አስፈሪ አደገኛ የሆነ ነገር እየመጣ ስለሆነ ነው። ይሄ ኃይል የሚያራምደው ነገር በእርግጥም ሳይደመር ሳይጨመር ፋሽሽታዊ መሆኑን ለማሳየት ነው። እነዛን 11 ነጥቦች ያቀረብኩት ሪዮት። እሺ፣ አመሰግናለሁ ልደቱ። እንደው በመጨረሻ ለመውጫ እንዲሆን ሳልል ባላልፈው በዚህ ፕሮግራም የምትለው ነጥብ ካለ እሱን እንጨምርና እንለያያለን። ወል ብዙዎቹ ነገሮች አንስተናል። በጣም ነው የማመሰግነው። ግን ዞሮ ዞሮ ምንድን ነው አንደኛ ያው ቅድም ያልኳቸው ቅድም ያነሳሻቸው ጥሪዎች ያቀረብኳቸው አሉ። አንደኛ በቃ ሌሎቹን ቤተሰቦችን እባካችሁ ተዋቸው፣ ትኩረታችሁን እኔ ላይ አድርጉ። እኔ የፈለገውን ነገር ልታደርጉ ትችላላችሁ፣ እቋቋመዋለሁ። ባልቋቋመውና በእናንተ ዘረኛ ቅስቀሳ ምክንያት የፈለገ የንብር ማለት የአካል የህይወት ዋጋ ብከፍልም እቀበለዋለሁ። የትግሉ አካል አድርጌ ወስጄዋለሁ፣ ቆይቻለሁ። ጥቃት የሚመጣው ከገዢው ፓርቲ ብቻ እንዳልሆነ ከተቃዋሚም ሊመጣ እንደሚችል ካወቅኩ እኔ ቆይቻለሁ። ይህን ከተረዳው ቆይቻለሁ። የዛሬ 20 ዓመት የጻፍኩትን የዓለም እርሻ መለስ ብላችሁ ማንበብ ትችላላችሁ። ስለዚህ አንዱ ምን ማጸ ነው እነዚህ ሰዎች ህሊና እንደሌላቸው እንደማይሰማ አውቃለሁ። ግን እታች ያለው የሚሰማው ሰው
ጥንቃቄ እንዲያደርግ የምፈልገው ፕሊዝ፣ ዘመድ አዝማዶችን ተዋቸው፣ እነሱን አይመለከታቸውም። ይሄ ጉዳይ አይመለከታቸው፣ በማይመለከታቸው ጉዳይ በፍጹም ተጠቂ መሆን የለባቸው። ስለዚህ ችግር ካለባችሁ፣ ጥቃትን መሰንዘር ካለባችሁ በእኔ ይወሰን። አንዱ ምለው ነገር ይሄ ነው፣ ምለው ነገር ይሄ ነው። ሁለተኛው የፋኖ ኃይሎች ይህን ጉዳይ የማውገዝ ኃላፊነት አለባቸው። አንዱ የፋኖ ዋና ቃል አቀባይ የጎጃም እዝ ቃል አቀባይ አስረስ ማሪ ቅርብ ጊዜ ወጥቶ በዚህ ጉዳይ ላይ አስተያየት ሰጥቷል። የሚናገረውን የሚያውቅ ሰው ነው፣ ፖለቲካ የሚገባው ሰው ነው። በደንብ እረዳለሁ። ይሄ የሰጠው አስተያየት ግን ይሄ ጉዳይ እኛን የሚመለከት ጉዳይ አይደለም፣ የሀብታሙና የልደቱ የግል ጉዳይ ነው ብሎ ነው የሰጠው። ትልቅ ስህተት ነው። በእነዚህ ሰዎች አስተሳሰብ መጠናከር ከማንም በላይ ዋጋ የሚከፍለው መሬት ላይ የህይወት መስዋዕትነት እየከፈለ ያለዋል፣ እስካሁንም እየከፈለ። ስለዚህ ይህን ጉዳይ አያገባንም ሊል አይችልም የፋኖ ማንኛውም አመራር፣ አይመለከተንም የግል ጉዳይ ነው ሊል አይችልም። እንደውም ከሁሉም አስቀድሞ ኃላፊነት አለ። ይህን መረዳት ያስፈልጋል። የጉዳዩ ዋና ባለቤት የሆነው ደግሞ የአማራ ህዝብ። እንደዚህ አይነት ሰዎች በትግሉ ውስጥ አይደለም በትግሉ ዙሪያ እስካሉ ድረስ ትግሉ የትም ሊደርስ አይችልም፣ የትም ሊደርስ አይችልም። የበለጠ የአማራ ህዝብ ለባሰ ጥቃት፣ መከራ፣ እዳ፣ ፍዳ ይጋለጣል እንጂ ትግሉ ውጤት ላይ ሊደርስ አይችልም። ስለዚህ በማንኛውም መስክ ትግል እያደረገ ያለ የአማራ ህብረተሰብ እነዚህን ኃይሎች መነጠል አለበት፣ ማውገዝ አለበት፣ አስተሳሰባቸውን ታግሎ ማሸነፍ አለበት። ሶስተኛ፣ ሌሎች ኢትዮጵያውያን እርግጥ ነው ይሄ ኃይል እያራመደ ያለው አካል አስፈሪ ነው፣ አመለካከት አስፈሪ ነው፣ አስፈሪ ነው፣ አደገኛ ነው። ይሄ በውስጣችሁ የስሜት መረበሽ ሊፈጥር እንደሚችል እረዳለሁ። ግን አንድ ሀቅ መረዳት አለባችሁ። ይሄ አስተሳሰብ በምንም ተአምር ከአማራ ስነ ልቦና ከአማራ አስተሳሰብ ጋር መሄድ አይደለም፣ ከአማራ ከአብዛኛው የፋኖ ኃይል ጋር መሄድ አስተሳሰብ አይደለም። ስለዚህ በእነዚህ ሰዎች አስተሳሰብ ምክንያት በአማራው ህዝብ ላይ የአማራን ህዝብ ሰቆቃ ለማስቆም በሚታገሉ አጠቃላይ ኃይሎች ላይ መጥፎ አመለካከት ሊኖራችሁ አይገባም። በዚህ ረገድ እንዲህ አይነቱ ኃይል እንዲሸነፍ በሚደረገው ትግል ከማንም ጎን እኛ አብረን እንቆማለን፣ እንታገላለን። ይሄ የአማራ ህዝብ አመለካከት አለ። ይሄ የአብዛኛው ታጋይ አመለካከት አለ። ይሄን መረዳት አለባቸው የሚል እምነት አለኝ። ይሄን ነው እኔ ማስተላለፍ የምፈልገው። ከዛ ውጪ እኔን በአስተሳሰብ ማሸነፍ ሳይቻል ሲቀር እንዳልተቻለ ዛሬ አይደለም፣ በተደጋጋሚ ላለፉት 30 ዓመታት ታይቷል። አይ እንዲህ ሊሸነፍ አይችልም በቀላሉ። ስለዚህ በንብረቱ እንምጣበት፣ በዘመድ አዝማዱ በዘሮቹ እንምጣበት ተብሎ እየተደረገ ያለው ሙከራ ምንም እኔን ከዚህ ትግል አያስወጣኝም። በዚህ አካሄድ ልደቱን እናሸንፋለን ብላችሁ የምታስቡ ሰዎች ካላችሁ እኔን አላወቃችሁም፣ ያለፍኩበትንም ታሪክ አታውቁም ማለት ነው። ተስፋ ቁረጡ። አትችሉም፣ አትችሉም።